ይህ ኃጢአተኞች እንዴት ከእግዚአብሔር ጋር እንደሚታረቁ፣ እንዴት ኃጢአትን ይቅርታ ማግኘት እንደሚችሉ፣ እንዴት ከኃጢአት እስራት ነፃ እንደሚወጡ፣ በሕግ ሳይሆን በክርስቶስ በማመን ብቻ እንዴት እግዚአብሔርን ጽድቅ ማግኘት እንደሚችሉ፣ ክርስቶስ እውነት መንገድና ሕይወት እንደሆነ፣ ሊናቸው በኃጢአት ሸክም ለተሸበረች ነፍስ ሰላምና ደስ የሚያሰኘውን የክርስቶስን ወንጌል የሚሰብክበት ቃሉ ብቻ ፖድካስት ነው። ሰላም ሰላም አድማጮቻችን፣ ይህ የቃሉ ብቻ ፖድካስት ነው። የተከታተላችሁን ስለሆነ እናመሰግናችኋለን። ላይክ፣ ሼር እና ሰብስክራይብ ማድረግ በፍጹም እንዳትረሱ። ኮይን ስታ ጊዜ እንስታችሁ እ ጊዜ እንስታችሁ ላይክ፣ ሼር እና ሰብስክራይብ ያድርጉ። የተበቀናችሁ ነው። ሰላም ነው። እግዚአብሔር ይመስገን። ዛሬ ቲቶ ምዕራፍ 1 ከቁጥር 1 ምዕራፍ 1 ከቁጥር 9 ጀምሮ እናጠናለን። ቲቶን ከሰራን በጣም ብዙ ጊዜ ሆኖናል። ያ ዛሬ ተሰሙ ሳምንታት ሆኗል። እዛ ያ እንመለሳለን ማለት ነው። ከቁጥር 5 ጀምሮ እስከ 8 ያለው ቲቶ ምዕራፍ 1 ማለት ነው። ከባህሪ ጋር ከሽማግሌ ከመጋቢ ባህሪ ጋር የተያዘ ነው። ምን አይነት ባህሪያቶች ያስፈልጉታል የሚሉ መስፈርቶችን ያስቀምጥልናል። ቁጥር 9 ደግሞ ሽማግሌ ትልቅ ሰው እንደማይመስለው ሰው መጋቢ በሚል የቸርች ሽማግሌ ሽማግሌ ያ እና መጋቢ ፓስተርም እናምን ማለት ነው። ቁጥር 9 ላይ ደግሞ ስንመጣ ከብቃቱ ጋር ወይ ደግሞ ከተግባር ጋር የተያዘ ነው። ለማስተማር ብቁ ነው ወይ የማስተማር አቅም አለው ወይ የሚለውን ዛሬ እንመለከታለን ማለት ነውና ጥቅሱን አንብበን ቀጥታ እንሂድ። ቲቶ ምዕራፍ 1 ቁጥር 9 ላይ ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህንኑ ትምህርት የሚቃወሙትን ይወቅስ ዘንድ እንደ ተማረው በታመነ ቃል የሚጸና መሆን አለበት ይለናል። ያ ቲቶ 1 9 አሁን አንተ ስትል እንደነበረው ከቁጥር 5 እስከ 8 ካየነው የቤተ ክርስቲያን ሽማግሌዎች የሚመረጡበት መስፈር ትንሽ ለየት ያለ ነገር አለው። እስካሁን ስናይ የነበረው ከቲቶ ምዕራፍ 1 ከቁጥር እስከ 5 ትክክል ነው የተናገርኩት። ከ5 እስከ 8 ምንድን ነው የሚያወራው? የሽማግሌዎች የፓስተሮች ወይም የመጋቢው ባህሪን በተያያዘ ነው። ከሰው ጋር ተግባቢ ነው ወይ? ከሰው ጋር ትግስተኛ ነው ወይ? ሰው ይቅር ይላል ወይ? በትግስት ያዳምጣል ወይ? ሲምፕል ያለ ሰውን ጥሩ ባህሪ የሚያስብሉ ነገሮች በፓስተሩ ህይወት ይታያሉ የሚለውን ነገር ነው የሚያስቀምጥልን። ቁጥር 9 ላይ ግን ከባህሪ ጋር የሚገናኝ ሳይሆን ከስራ ጋር የሚገናኝ ነገር ነው። ፓስተሩ ማስተማር ይችላል ወይስ አይችልም የሚለውን ነው የሚያስቀምጥልን ማለት ነው። ፓስተሩ ዋና ኃላፊነቱ ማስተማር ነው። ማስተማር ነው ኃላፊነቱ ስንል ሁልጊዜ መድረክ ላይ ቆማል ለማለት ፈልገን ሳይሆን የሰው ቤትም ሲሄድ ለተሰየ ያዘኑት ጋር ሲሄድ የሚያጽናናው በቃሉ ነው። የተጣሉትን የሚያስታርቀው በቃሉ ነው። የሚመክረው በቃሉ ነው። እና ማስተማር ስንል ምንድን ነው? የቃል እውቀት አለው ወይ? ከዛ ባለፈ ደግሞ ማስተማር ራሱ ይችላል ወይ? ኮሚኒኬትን ማድረግ ስላለበት ማለት ነው። ስለዚህ ጳውሎስ ቁጥር 19 ላይ የፓስተሩ የማስተማር ብቃት ከግምት ውስጥ መግባት አለበት ይለናል ማለት ነው። ፓስተሩ የጌታ ቃል እውቀት አለው ወይ? ፓስተሩ ስለ ወንጌል ማብራራት ይችላል ወይ? ፓስተሩ ለወንጌል ከለላ ማድረግ ይችላል ወይ የሚለውን ነገር እንደ አንድ መስፈርት ያስቀምጥልናል ማለት ነው። ለምንድን ነው ብለን ብንጠይቅ፣ ለምሳሌ ክርስቶስን አገልግሎት መመልከት እንችላለን። የቃል አገልግሎት ነበር የእሱ አገልግሎት። ክርስቲያን አዲስን ህይወት የሚያገኘው በቃሉ አማካኝነት ነው። በቃሉ ውስጥ ነው ከጨለማ ወደ ብርሃን የሚመጣው። በቃል እውነት ነው አይደለ? እምነት ከመስማት ነው። መስማትም የእግዚአብሔርን ቃል ከእግዚአብሔር ቃል እንደሚለው ማለት ነው። እነ ጳውሎስ እየሄዱ በተለያዩ ቦታዎች ላይ ወንጌልን ያልሰሙ ሰዎች ጋር እየሄዱ ምን ነበር የሚያደርጉት? ቃሉን ነበር የሚያካፍሉት። ለምን? አንደኛ ቆሮንቶስ ምዕራፍ 1 ላይ እንደሚናገረው እግዚአብሔር በስብከት ሞኝነት ለማዳን ስለፈቀደ የእሱ ፈቃድ ስለሆነ ይላል። ስለዚህ እግዚአብሔር የራሱ የሆኑትን ወደ ራሱ የሚጠራው በስብከት ሞኝነት ነው ማለት ነው። ፓስተሩ ደግሞ ማስተማር የማይችል ከሆነ እንከን ነው የሚሆነው መድረክ ላይ ወጥቶ ማለት ነው። ለምን? እግዚአብሔር በቃል ሞኝነት የራሱ የሆኑትን ወደ ራሱ ይጠራል። የራሱ የሆኑትን በቃል እውነት ብቻ ሳይሆን የሚጠራቸው ከዚህም ባለፈ በጌታ ቃል አማካኝነት መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል ወይም ይመራናል። ክርስቲያኖችን ቃሉን ስናነብ እንዲገባን ያደርገናል፣ ያጽናናናል፣ ይመክረናል። በጌታ ቤትም ያጽናን የእግዚአብሔር ቃል ብቻ ነው። ኤግዛክትሊ። ቃሉ ከሌለ ምንም ነገር የለም ነው። በጽድቅ መንገድ ላይ እንድንራመድ እንዴት መራመድ እንዳለብን ስለ እግዚአብሔር ባህሪ ማወቅ ከፈለግን ስለ ቅድስና ሊሆን ይችላል፣ ስለ ጋብቻ ሊሆን ይችላል፣ ልጅ ስለመሆን፣ ወላጅ ስለመሆን እና የተለያዩ ነገሮች በዚህ ዓለም እንዴት መመላለስ እንዳለብን ለማወቅ
የሚያስፈልገው ምንድነው? የቃሉ እውነት ነው። ስለዚህ ፓስተሩ የቃሉን ዕውቀት የግድ መታጠቅ መቻል አለበት ማለት ነው። ዛሬም ቢሆን የተቀየረም ነገር የለም ከአገልግሎት አንጻር ማለት ነው። ድሮም እግዚአብሔር በስብከት ሞኝነት የራሱ የሆኑትን ወደ ራሱ ይጠራል፣ ዛሬም በስብከት ሞኝነት የራሱ የሆኑትን ወደ ራሱ ይጠራል ማለት ነው። ከዚህ የተነሳ የእግዚአብሔር ሰው ለፓስተሮች ብቻ አይደለም አክቹአሊ ሁሉም ሰው ጌታን ቃል ጠንቅቆ ማወቅ መቻል አለበት። አስተማሪው ኢን ፓርቲኩላር ግን ቃሉን ከምንም በላይ ሊያቅ ሊያጠና በቃሉ ውስጥ ጊዜ ሊያሳልፍ ይገባል ማለት ነው። ለምሳሌ ፓስተር መድረክ ላይ ወጥቶ የማቀውን ነገር ሊያስተምር አይችልም። መታቀውን ነገር ነው ለሰው መታካፍለው ማለት ነው። በቃሉ ውስጥ ጊዜ ማሳለፍ የማይችል ከሆነ ከቶኑ ምእመኑን ወደ ጌታ ቃል እውነት ሊወስዳቸው አይችልም። ሉተር ምን ይላል? ብዙ ጊዜ የምናነሳው ብዙ ጊዜ የሉተርን ይሄን አባባል ኮት እናደርጋለን እና የእግዚአብሔር ቃል በሌለበት ቦታ የእግዚአብሔር መንፈስ የለም ይላል እና ከዚህ ጋር ተያይዞ ምን እያለ ነው? የእግዚአብሔር ቃል የሌለበት ቦታ ወንጌልም የለም እያለ ነው። ቃል ያለበት ቦታ ወንጌል አለ፣ ወንጌል ያለበት ቦታ ክርስቲያኖች አሉ ማለት ነው። ስለዚህ ፓስተሩ በታመነው ቃል የሚጸና መሆን አለበት፣ የእውነትን ቃል በስነስርዓት ማስተማር አለበት ስንል ቃሉን ጠንቅቆ ማወቅ አለበት ማለታችን ነው። ይህን ሀሳብ በጣም ደጋግመን አንስተነዋል የኛ ፖድካስት ላይ። ከዚህ በፊትም ለማጥናት ትጉ መሆን አለበት ብለን ፋይናል ይዘን የመጣ ነው። ለማስተማር ብቁ ለመሆን የግድ በማጥናት ውስጥ መትጋት እንዳለበት አንስተን ነበር። ዛሬም አንድ አይነት ሀሳብ ነው እያነሳን ያለ ነው ማለት ነው። ግን በጣም በሚያሳዝን ሁኔታ ከሌሎቹ መስፈርት በተለየ ቤተክርስቲያን እዚህ ይሄኛው መስፈርት ላይ ያላትን አቴንሽን በጣም ዝቅ አድርጋለች። ቤተክርስቲያናችን ስንመለከት፣ የኢትዮጵያን ቤተክርስቲያን ስንመለከት ይሄኛውን መስፈርት እንደሚገባ እንደ እግዚአብሔር ቃል እየታዘዙት አይደለም እና የእግዚአብሔር ቃል ዘላለማዊ ነው፣ የማይሻር ነው፣ የማያልፍ ነው። በዛ ዘመን የነበረውን መስፈርት እግዚአብሔር በዚህ ዘመንም እንዲኖር ይፈልጋል ማለት ነው። መታዘዝ አለብን ማለት ነው፣ ኃላፊነታችን ነው። ኤግዛክትሊ ቅድም እንዳልነው ነው። አሁን አቴንሽን የሚሰጠው ቤተክርስቲያን ውስጥ ኢቨን ኢትዮጵያ ውስጥ ብቻ የለም፣ ዓለም አቀፍ የቤተክርስቲያን ችግር ሆኗል ይሄ ነገር እና በብዛት መጋቢው ባህሪው ላይ ብቻ ነው ፎከስ የሚደረገው። ቅድም እንዳልነው ነው፣ ቤተክርስቲያን ይመጣል ወይ ቤተክርስቲያን ይወዳል ወይ ሰው ሰላም ይላል ወይ ምን ያህል ጊዜ እዚህ ቤተክርስቲያን ነበር እኚህ የሆኑ ከባህሪ ጋር የተገናኙ ከትግስት ከጸባይ ጋር ነው በብዛት ፓስተሩ ሲመረጥ ፎከስ የሚደረገው ማለት ነው። እውነት ነው፣ የእግዚአብሔር ቃል ይህን እንደ አንድ ክራይቴሪያም ስለሚያስቀምጥ ቲቶ 1:5-8 የግድ ይሄ መሟላት አለበት፣ ትኩረት ሊሰጠው ይገባል ልክ እንደ ሌሎቹ ማለት ነው። መጽሐፍ ቅዱስ ላይ ግን የፓስተሩ ጸባይ ብቻ ይታይ ወይም መታየት አለበት አይልም። ሌሎችንም ነገር ከግምት ውስጥ ማስገባት አለብን። አንደኛው ምንድን ነው? ቲቶ 1:9 አሁን እያጠናን ያለ ነው። የማስተማር ብቃት አለ ወይ? የጌታን ቃል ጠንቅቆ ያውቃል ወይ የሚለውን ነው። አንደኛ ጢሞቴዎስ 3:2 ላይ ተመሳሳይ ነገር እናገኛለን። ስለ ቤተ ክርስቲያን ሽማግሌዎች አመራረጥ ፓስተር መሆን የሚገባው ሰው ወይንም መሆን የሚፈልግ ሰው ምን መስፈርት ማሟላት እንዳለበት ይናገራል። አንደኛ ጢሞቴዎስ 3:2 ላይ ምን ይላል? እንዲሁም የቤተ ክርስቲያን መሪ ማስተማር የሚችል ሊሆን ይገባል ይላል። ሶ ብዙ ክራይቴሪያ ነው የሚያስቀምጠው፣ ከዛ ውስጥ ማስተማር መቻል አለበት ይላል። ሁለተኛ ጢሞቴዎስ 2:4 ላይ ደግሞ የጌታ አገልጋይ ሊጣላ አይገባም፣ ይልቁኑ ለሰው ሁሉ ጋር ለማስተማር ብቃት ያለው ትዕግስተኛ መሆን ይገባል ይላል። ሶ አሁንም ተመሳሳይ ነገር እናገኛለን። አገልጋይ መሆን የሚፈልግ ሰው፣ መጋቢ መሆን የሚፈልግ ሰው ለማስተማር ብቃት ያለው ሊሆን ይገባል ማለት ነው። ጸባዩ ብቻ በቂ ነው? ጸባዩ ብቻ ጥሩ ነው ብለን የምናልፈው ነገር አይደለም ማለት ነው። እንደውም የኛ የወጣቶች ህብረት ላይ ስናጠና አንድ ያነሳ ነው ኤግዛምፕል ትዝ የሚል ከሆነ ምንድን ነው፣ ሐኪም ቤት ሄደ በጣም ትልቅ ሰርጀሪ የልብ በጣም ትላልቅ ሰርጀሪ የሚባል ልታረግ ነው እንበል፣ ብቻ ሰውነት ላይ ማለት ነው። ከዛ የተመደበል ዶክተር ያስተዋውቁና በጣም የሚገርም ባህሪ ያለው ትሁት ነው፣ ደስ የሚል ጸባ ያለው ተግባቢ ነው፣ ሆስፒታላችን ይወዳል፣ በጣም ታማኝ ነው፣ ነገር ግን ዶክተር አይደለም ቢሉ ሌላ ነገር ነው ቢሉ ከሜዲካል ኤግዛክት እየጮክ ነው የምትወጣው። ታዲያ ምን ያደርግልኛል? በእንደዚህ አይነት ሰው ስር ለምን እታከማለሁ ብለህ ጥለት ሄዳለህ? ሌላ አማራጭ ትፈልጋለህ። ደግና ቸር መሆን ጥሩ ዶክተር አያስብልም። ሜይ ቢ ዶክተር ሆነ ደግና ቸር ከሆንክ ጥሩ ኳሊቲ ነው የሚሆንልህ። ደግና ቸር መሆኑ ብቻ ግን ያንተን ያለብህን ችግር ወይንም ሰርጀሪ ሲያደርግ በአሪፉ አኮምፕሊሽ ያደርጋል ይመረምርሃል ማለት መቻል አይደለም። በእርግጠኛነት ሰው ሁሉ እንዲህ አይነት ዶክተር ስር መመርመር የሚፈልግ አንድም ሰው የለም። ኢቭን ከዛ ባለፈ ለብር ያለው ሰው ቤት መገንባት የሚፈልግ
ያስተዋውቁና እንትን ያግዛሃል እሱ ምናምን ተብሎ ብዙ ብር ልከፍለው ነው ብዙ ብር ወጪ ልታወጣ ነው ግን ኢንጂነር አይደለም ይለዋል አትሰማም ማለት ይሆን አይችልም ብለ ትሄዳለ ሶ በተመሳሳይ መልኩ ለካሁን የዶክተሩን ኤግዛምፕል እንደወሰድ ነው ለስጋችን ያን ያህል ምን ተነቀቀ ከሆነ ብቁ ያልሆነ ሰው እንዲመረመር ማንፈልክ ከሆነ ሰርጀሪ እንዳያረገን ማንፈልክ ከሆነ ለስጋችን ያን ያህል ምን ተነቀቀ ከሆነ ለመንፈሳዊታችን ደግሞ ምን ያህል መጠንቀቅ መቻል አለብን ወደ መንፈሳዊታችንም ሲወጣ ተመሳሳይ አይነት ጥንቃቄ ሊኖረን ይገባል ማለት ነው ልክ ትሬንድ ያልሆነ ዶክተር ሰርጀሪ ሊገልህ እንደሚችልውላ በጌታ ቃል ትሬንድ ያልሆነ ሰው የጌታን ቃል ጠንቅቆ ማያውቅ ሰው ወደ ሞት ጎዳና ሊመራ ይችላል ሚያስተምሮን ስለማያውቅ ማለት ነው ቃሉ ላይ ኢንፎርምድ ስላልሆነ ስለዚህ ሽማግሌው የፈለገ መልካም ባህሪ ተግባቢ ሶሻብልም ቢሆን እሱ ስር መቀመጥ መቻል የለብንም ማለት ነው ምክንያቱም ሁሉንም ክራይቴሪያ ማሟላት መቻል አለበት የሚመረጠው ፓስተር ይሄኛው ላይ በጣም ኤፌሶን ሰጠን እንጂ ለማስተማርም ብቁ ሆኖ መጽሐፍ ቅዱሳችን የሚያስቀምጥልን ባህሪያቶችንም ንሱን ያሟላ ካልሆነ መጽሐፍ ቅዱስ እንደሚለን መጋቢ ለመሆን ሽማግሌ ለመሆን ብቁ ያለው ነውና እዚ ላይ ኤፌሶን እናረጋው አሁን በዘመናችን ካለ ችግር ጋር ተያይዞ ነው በጣም የተረሳ በጣም ችላ የተባለ እውነት ስለሆነ ነው ማለት ነው እነዛም በጣም አስፈላጊ ናቸው ባህሪያቶቹም ማለት ነው አንዳንድ የሚነሳ ጥያቄ አለ መጋቢ ወይ ደግሞ ከሽማግሌ ጋር ተያይዞ መጽሐፍ ቅዱሳችን አሁን እንዳነሳ ነው ለማስተማር ብቁ መሆን አለበት ይያልን ነበርና መጋቢ ፓስተር ሆኖ የማስተማር ጸጋ ከሌለው ብቃት ከሌለው ምን ችግር አለ መጋቢና ሽማግሌ ቢሆን የሚል ጥያቄ ተረጋግሞ ይነሳል አይደል መጽሐፍ ቅዱስ እንዴት ያያል ልክ መጽሐፍ ቅዱስ ያስቀመጠው ነገር አለ ከዛ ማለፍ አንችልም ለምሳሌ አንድ መጽሐፍ ቅዱሳችን የሚነግረን እውነት ቢኖር ምንድነው መንፈስ ቅዱስ ለአማኞች ለሁሉ ማንንም ኤክሰፕሽን አይደለም ለሁሉም የጸጋ ስጦታ ይሰጣል ለእያንዳንዱ ክርስቲያን ለምሳሌ አንደኛ ቆሮንቶስ 13 12 እና 14 ላይ ምናገኘው ነገር አለ ሮሜ ውስጥ ማለ 12 ሮሜ 12 ነው ያ ስለ ጸጋ ስጦታዎች ዛጋ ማግኘት እንችላለን ስለዚህ ክርስቲያን በመሆናችን ራሱ የሆነ የጸጋ ስጦታ አለ ማለት ነው የጸጋ ስጦታ ቢላያይም በእያንዳንዱ ሰው እግዚአብሔር ደግሞ ሰውን መጋቢ ሊያርግ ሲጠራው ቤተክርስቲያን እንዲመራ ሽማግሌ እንዲሆን ወይንም ፓስተር እንዲሆን ሲጠራው የማስተማርን ብቃት አብሮ ነው የሚሰጠው ስለዚህ ፓስተር ልትሆን ከተጠራ የማስተማር ብቃቱም አለ ማለት ነው እግዚአብሔር ለሆነ ነገር ጠርቶ የሚያስፈልገውን ነገር ደግሞ ሳይሰጣ አይተው በምን ልናሟላ ነው የተሰጠነ ሪስፖንሲቢሊቲ ሊሆን አይችልም ስለዚህ ፓስተር ሊሆኑ የተጠሩ ሰዎች ብሎ እኮ አሁን አንደኛ ጢሞቴዎስ ምዕራፍ 3 እና ቲቶ 1 ላይ እንደምናየው የማስተማር ብቃት ሊኖረው ይገባል ይላል ስለዚህ እግዚአብሔር ሰው ፓስተር ሊሆን ሲጠራው ወይንም ያን ጸጋ ሲሰጠው አውቶማቲክሊ የማስተማርን ብቃት ይሰጣዋል ማለት ነው ያ ማለት ሁሉም አስተማሪዎች አሚን ሁሉም ፓስተሮች እኩል የማስተማር ክህሎት ወይንም ብቃት አላቸው ማለት አይደለም ስኪሉ ሊለያይ ይችላል አንደኛ ኮሚትመንትም ይፈልጋል ቃሉን ባወቅ ቁጥር ሞር ባስተማርክ ቁጥር የማስተማር ብቃት እየጨመረ ነው የሚሄደው ጎበዝ እየሆንክ ነው የምትሄደው አንዳንዱ ደግሞ በተፈጥሮ ሞር ጊፍትድም የሆነ ሰው አለ ከሌላው at the end of the day ግን የማስተማር ብቃት ይሰጣዋል ፓስተሩ ማለት ነው ስለዚህ እንደ ዲፌንስ ማንሳት አንችልም ማለት ነው አይ ፓስተሩ ማስተማር ባይችልም ብንቀጥረው ምን ችግር አለ ሊሆን አይችልም ሁለተኛው ማይቻልበት ምክንያት ምንድነው የጌታ ቃል ፓስተሩ የማስተማር ብቃት ሊኖረው ይገባል ይላል እንደ አንድ ክራይቴሪያ ስለተቀመጠ ይሄን መተላለፍ አንችልም መተላለፍ ነው በአመጻም መነሳት ነው የሚሆነው የጌታ ቃል ላይ ማለት ነው አንድ አጎስቲን የሚያነሳው አንድ ሐሳብ አለ አይደለ በአራተኛ ክፍለ ዘመን የነበረው የቤተክርስቲያን አዳሽ ምን ይላል እግዚአብሔር ያዘዘውን ራሱ በጸጋው ያሟላል ብሎ ይናገራል ለእግዚአብሔር ጸጋን ከሰጠን ለጸጋው የሚያስፈልገን ነገር እንዳለ በህይወታችን ራሱ ያሟላልና መጽሐፍ ቅዱስ የሆነ ጥያቄ ማርልም ገና ሲጀምር ማለት ነው አቮይድ ማድረግ ያለብን ነገር ነው ጄኒውሊ ለሚጠይቁ ጥያቄ አንድ መልስ መስጠት መቻል አለብን የምር አንድ ሰው ሜቢ ማስተማር ብቃት ሳይኖረው ፓስተር ለመሆን የሚፈልግ ሰው አለ ወይንም እንደ አይነሶ ፓስተር ቢሆን ምን ችግር አለው ብሎ ጄኒውሊ በቅልብ ሆነ የሚጠይቅ አለ ግን ቃሉ እንደዚህ ነው የሚለው አሁን እንደተነጋገርነው ትዊስት ለማድረግ የሚፈልግ ሰው ግን ከቃሉ ተቃራኒ መሄድ የሚፈልገውን ሰው ከዛ አንጻር የሚጠይቅ ሆነ ጥያቄውም ትክክል አይደለም ቁጥር 9 ላይ እንደ ተማረው በታመነ ቃል የሚጸና መሆን አለበት ይለናል ያ ስለ ፓስተሩ የማስተማር ብቃት ነው እዚህ ጋር የሚያወራውና ፓስተሩ መሰረቱ ላይ መቆም አለበት ነው
which is እግዚአብሔር ቃል እግዚአብሔር ቃል ሁሉ ግዜ ለኛ የስር መሰረት ነው ለምንም ነገር ለማመለካከታችን ለአስተሳሰባችን ለምን መርጠው ስራ ለምን ይዞ ጓደኛ ለወደፊት ለምናስበው ነገር ስር መሰረቱ ምንድነው የእግዚአብሔር ቃል ነው ሶ የፓስተሩም እንደዛ መሆን አለበት ማለት ነው ለዚህ ነው እንደተማረው በታመነ ቃል የሚጸና መሆን አለበት የሚለው ምን እንዳለው እንደተማረው ማ ፓስተሩ ስለዚህ ክርስቶስ ያስተማረውን ሐዋርያቶቹ ያስተማሩትን የጥንት የቸርች አባቶቻችን ያስተማሩትን የተቀበለውን ትምርት ነው በዛ መጽናት አለበት ነው የሚለው ከእነሱ እንደተማረው ነው እንጂ የሚለው ከክርስቶስ እንደተማረው ከመጽሐፍ ቅዱስ ላይ እንደተማረው ከሐዋርያቶቹ እንደተማርነው ነው እንጂ ራስ በፈጠርከው ነገር ራስ ፍልስፍና በመታመጣው ነገር ላይ ጻንተቁም የሚል ነገር የለም ፓስተሩን ሁሉ ግዜ እንደ ስር መሰረት ሊቆምበት ወይንም አንከር ሊያረጋው የሚገባው ነገር ምንድነው የቃሉ እውነት ብቻ ነው ማለት ነው ከቃሉ ውጭ ምንም አይነት ነገር አገልግሎቱ ላይ ሊመራው ሊያግዘው የሚገባ ምንም ነገር የለም ለዚህ ነው ሁሉ ግዜ ምንድነው preach the word ይላል አይደለ ቃሉን ስበክ ይላል ሁለተኛ ጢሞቴዎስ 4:2 ላይ የተማርከውን ቃል ነው የምታስተምሩ አንተ የምትፈጥረው ምንም ነገር የለም ከማ የተማርከው ነው ቀደም እንዳልነው ደግሞ ከዓለም አይደለም የተማርከው ከክርስቶስና ከሐዋርያቶቹ የተማርነውን ነገር አሳልፈን የመስጠት ግዴታ አለብን ለዚህ ነው እንደ ተማርከው ያለ ለምንድን ነው ቃሉ ላይ ሌለውን ነገር ሰው የሚያስተምረው ሁሉ ግዜ በብዛት ከዚህ ፖድካስት ፕሮግራማችን እናወራ ሰው በብዛት ለምንድነው ስለራሱ የሚያወራው ስለውሎ ስለአረገው ነገር አንዳንድ ጊዜ እንደ ኤግዛምፕል መጠቀም መታወራው ወይንም መታብራራው ነገር በተሻለ መልኩ ይገልጽል ከሆነ ችግር የለው ሁሉ ግዜ ግን ስለራስ መተንተንና ማውራት መቻል የለብም ለምን አሁን እንዳነበብ ነው እንደተማረው በታመነው ቃል ሊጻና ይገባል ስለዚህ የተቀበልነው የኡነት ትምርት አለ እሱን ብቻ ኮሙኒኬት የማረግ ሐላፊነት አለብን ማለት ነው ከዛ ባለፈ ግን በተማረው ብቻ ብሎ ያቆም አይደለ በተማረው ቃል ደግሞ የሚጻና መሆን አለበት ይለናል ያ በታመነ ቃል ላይ ሶሪ በተማረው ቃል ላይ የሚጻና መሆን አለበት ይላል አሁን አንተ እንዳልከው ይሄ የሚያሳየው ምንድነው ይሄ አጥብቆ መያዝ የሚለው እሷን ቃል ለብቻ ለይተን ብናት ጥብቅ አርጎ የመያዝን ነገር ፓስተሩ የእግዚአብሔር ቃል ሙጥኝ ሊል ይገባል ለማለት ፈልጎ ነው የሆነ ነገር ወይንም አንድን ነገር ወይም ሰውን ሊሆን ይችላል በጣም ጥብቅ አርጎ የመያዝን ነገር ነው ትርጓሚው የሚያስረዳን ቁጥር 9 ላይ ያለው ማለት ነው ለምሳሌ አንድ ሰው ከተልቅ ህንጻ ላይ 10ኛ ፎቅ ይሁን 10 ብቻ በጣም ለተ 15ኛ ፎቅ ላይ ተንጠልጥሏል እንበል እና በእጁ ይዟል ከለቀቀ እንደሚሞት ያቃል ይሄን ስለሚያቅ ምንድነው የሚያደርገው በተቻለው መጠን የያዘውን ነገር ላለመልቀቅ ይሞክራል ማለት ነው ሶ ጥብቅ አርጎ በመያዝ አትሊስት እርዳታ እስከሚመጣለት ድረስ ነፍሱን ለማትረፍ ይሞክራል እንደዚህ ሁኔታ ላይ ራሱን የሚያገኝ ሰው ስለዚህ ሰው ቢጣራው ብትጨው ዲስትራክት ለማድረግ ብትሞክረው ለምሳሌ ሰው ሰላም ቢለው ጁን አንስቶ ሰላም አይልም ምክንያቱም በለቀቀው ጊዜ ምን እንደሚሆን ያውቃል ስልክ ለሴ ቴክስት ቢመጣለት ኦኬ እስቲ ቴክስት ለመልስ ብሎ ጁን ኪስ ውስጥ አያስገባም ወይንም ስልክ ቢደወልለት ስልክ ይሞታል ገባ ከለቀቀው ተንጠልጥሎ ስላለ ማለት ነው ጥፍንግ አርጎ ይይዘዋል ከለቀቀው ምን እንደሚሆን ስለሚያውቅ በሞትና በህይወት መካከል ስትኖር ሁሉ ጊዜ ነፍስን ለማትረፍ ማታረጋው ምንም ነገር የለም ወደ ፓስተሩም ህይወት ስንመጣ በታመነው ቃል ሊጻና ይገባል ስንል ምን ማለታችን ነው የእግዚአብሔርን ቃል የለቀቀ ጊዜ ምን እንደሚሆን ያውቃል መንፈሳዊቱ እንደሚቃወስ ያውቃል የመእመኑ መንፈሳዊት እንደሚቃወስ ያውቃል መንፈሳዊት ደግሞ ከተጨናገፈ ወይንም አትሊስት ፓስተር ሆነ ስፔሻሊ ቃሉን ማታከ ሆነ ደግሞ ቤተክርስቲያንን መምራታችንም የራስን ህይወት መምራታችንም እንዴ መኖር እንዳለበ እንዴ መመላለስ እንዳለበ አታቀም እንዴ ሰው መምከር እንዳለበ ማጽናናት እንዳለበ እንዴ ማስታረቅ እንዳለበ አታቀም ከዚህ የተነሳ ምን ያረጋል ለሱም የሞትና የህይወት ጉዳይ ስለሆነ የቃሉ ነገር ቃሉ ህይወት ስለሆነ ስለሚያጽናናን ወደ ህይወት ሁሉ ወደ እውነት ሁሉ ስለሚመራን በተቻለው መጠን ልክ 15ኛ ፎቅ ላይ ተንጠልጥሎ እንዳለ ሰው ይምን በታመነው ቃል ላይ ተንጠልጥሎ ሁሉ ግዜ ይቀራል ማለት ነው ስለዚህ ዲስትራክት ሊያረጉት ከሚመጡ ነገሮች እንደ ስንፍና ያለም ነገር ለምሳሌ ብር ሊሆን ይችላል የብልጽግና ነገር በሰው ዘንድ ተቀባይነት ለማግኘት ሰው እንዲያጨበጭብል ሰው እንዲያደንቅ እንደ አይነት ነገሮች ከጌታ ቃል ፈቀቅ ለሚያረጋው ነገር ከቶኑ ቦታ አይሰጥም ለምን ቃሉ ላይ ሁሉ ግዜ ተንጠልጥሎ ነው ያለው ማለት ነው ከዚህ የተነሳ ፓስተሩ ከጥናት ሊለየው ከመንፈሳዊ ነገር ገሸሽ ሊያረጋው ሐሳቡን ሊበታትነው ምንድነው ያስከ ሐሳቡን ሊበታትነው ከሚለው ነገር ምን እንዳለ ይሸሻል ለምን ሁሉ ግዜ
የቃሉ እነቱ ላይ ተንጠልጥሎ ጥፍንግ አርጎ ፍን አርጎ ይዞት ነው የሚኖረው ማለት ነው። ለመጋቢ ብቻ አይደለም ይሄ ነገር ከዚህ በፊት በጣም ደጋግመን እንዳልነው ለክርስቲያንም ነው። እንደ ክርስቲያን አንድ ይቀርን ቀሪያብታችን ለመንፈሳዊታችን የሚጠቅመን ለመንፈሳዊታችን ምግብና ውሃ የሆነ ነገር ምንድነው? እግዚአብሔር ቃል ብቻ ነው። ቀሪያብታችን ይሄ ብቻ ነውና ይሄን ነገር ሰው የሚወስድብን ከሆነ ወይ ደግሞ ራሳችንም ከራሳችን ገለል ምናረጋው ከሆነ ቀደም እንዳልከው መንፈሳዊ ቃውስ ውስጥ ነው መንገባው ማለት ነው። ያ እዚህ ጋር አሁን ከፎቅ ላይ ተንጠልጥሏል ብለን ከወሰር ነው ምሳሌ ጋር በሁለት ሐሳብ አይሆንም እንዳንሰው። ምክንያቱም ኃይሉን እንዳለ የቱ ላይ ምንድነው ኢንቨስት ማድረግ እንዳለበት ያቃል። ለልቀቀው አይነት ሐሳብ ውስጥ የለም ከቶ ነው አይገባ በጭራሽ ማለት ነው። የለቀቀው ቀን በሰከንድ ልዩነት ይወጡ እንደሚያልፍ ያቃል። ለዚህ ነው ኢየሱስ ክርስቶስ ሉቃስ 16:13 እና ማቴዎስ 6:24 ላይ በአንድ ጊዜ ሁለት ጌቶችን ማገልገል የሚችል ማንንም ባሪያ የለም ይላል። አንዱን ጠልቶ ሌላውን ይወዳል ወይንም አንዱን ይጣላል ሌላውን ይንቃል ይላል። ሶ በሁለት ሐሳብ ሆኖ ጌታ ማገልገላች አይቻለም። ፓስተሩ በአንድ እጁ የጌታን ቃል ይዞ በአንድ እጁ ዓለምን መያዝ አይችልም። ወይ የሆነ ጊዜ ጥፍንግ አድርጌ ለአንዱ ወር ይዞ አለው ከዛ ደግሞ ወደ ሌላ ቦታ ይዤ ጥፍንግ አድርጌ ወደዛ ወደዚህ መመላለስ አንችልም። ለሁለት ጌታ መገዛት አትችሉም የሚለው ለዚህ ነው። ጳውሎስም ለጢሞቴዎስ አገልግሎትህን ወደ ፍጻሜ አድርሰው ይላል። ጀምረህ አታቁም በሁለት ሐሳብ አታገልግል ሙሉ ልብህን ለጌታ ስጥ ይለዋልና በታመነው ቃል ላይ መጽናት አለበት ስንል ምን ለማለት ፈልገን ነው? undivided attention ይፈልጋል የጌታ ቤት ስራ። በተከፋፈለ ማንነት በተከፋፈለ ልብ ወደ አገልግሎት መግባት መቻል የለብን። ቆይ አንዳንድ ሰው ምን ያደርጋል? ኦ ትምርቴን ትንሽ መስመር ላስይዝና ወደ አገልግሎት ገባለሁ ይላል። ከዛ አገልግሎት አለበት ግን ትምርቱም አለበት በሁለት ልብ ስለሚሆን ከሁለቱም ሳይሆን ሊቀር ይችላል። አንዳንድ ሰው ቆይ ላግባና ከዛ አገለግላለሁ ወይ አንዳንድ ሰው ቆይ ትንሽ ልጅ ይደግን ነው። እንደዛ መሆን የለበትም። ጌታ ወደ አገልግሎት ከጠራን get to work ምን ማንን ነው የምንጠብቀው? ምንድን ነው የምንጠብቀው? ወደ አገልግሎት ደግሞ ወደ ስራው ደግሞ የምንገባው ስራው ሰፊ ነው። በሙሉ ልብ መሆን መቻል አለበት። I wish የምር እንደዚህ በትጋት በአንድ ሐሳብም ሆነን እግዚአብሔር የሰጠንን ኃላፊነት ማሳካት ብንችል። ምክንያቱም ያለንበት ዓለም በጣም ክፉ ዓለም ነው። ስጋችን በጣም ደካማ ነው። ሰይጣን አይተኛም ሁሌ አክቲቭ ነውና እንደዚህም አጥብቀን ሚዘን እግዚአብሔር የሰጠንን ኃላፊነት ማሳካት ብንችል በጣም አሪፍ ነው። እየቻልን አይደለምና በሁለት ሐሳብ ሆነን ደግሞ አንድ እጃችን አንስተን ደግሞ እጃችን ላላ አርገን ደግሞ ምን አይነት ቀውስ ውስጥ እንደምንገባ መገመት የሚከብድ ነገር አይደለምና በፍጹም ፈቀቅልን ላይገባም ማለት ነው ከጌታ ቃል። ያ ሉክ አሁን ያለችውን እኮ የወንጌል አማኞች ቤተክርስቲያን መመልከት ይችላል። ሁለት እጃቸው ራሱ ቃሉ ላይ አንድ እጅ ራሱ ቃሉ ላይ አለ ማለት ይከብዳል አብዛኛው ቤተክርስቲያን ማለት ነው። በጣም ትልቅ ችግር አለ። ለምን አብዛኛው ይሄ የመሪነት ቦታውን የያዙ ሰዎች በታመነው ቃል ላይ ጸንተው የቆሙ አይደሉም ወይንም ከነ ክርስቶስ ከሐዋርያቶቹ የተቀበሉት ቃል ላይ ታምኖ ሲቆሙ ብዙም አይታይም። ከዚህ የተነሳ የወንጌል አማኞች ቤተክርስቲያን ምን ያህል ከጥቅም ውጪ የሆነች እንዳለ በመንፈሳዊ ዓለም ማለት ነው። ለምን ብልጽግና ወንጌል ከአቅም በላይ ቤተክርስቲያን የወንጌል አማኞች ቤተክርስቲያን ውስጥ ገፍቶ የገባው? ቃሉ ስለተለቀቀ ነው። ቃሉ እኮ ያለበት ቦታ ባይ ቃሉ ያለበት ቦታ እኮ ለስተ ትምህርት ማንንም ቦታ የለውም። ምእመኑም ቦታ የለውም፣ ፓስተሩም ቦታ የለውም። ለምን? ቃሉን ስለሚያቆት ዲፌንድ ያደርጋሉ እንደ አይነት ትምህርት ሲመጣ ማለት ነው። ለጤናማ ትምህርት ብዙም ቦታ የለንም። አሁን ጳውሎስ ጤናማ ቃል ብሎ አይደል እግዚአብሔርን ቃል ሪፈር የሚያደርገው? ጤናማ የሆነውን ነገር እየለቀቀን ከተወኑ መንፈሳዊ ለምላሜና መንፈሳዊ እድገት ማየት አንችልም። ከዚህ የተነሳ ወደ ቃሉ ልንመለስ ይገባል ማለት ነው። ከዚህ ባለፈ ግን ፓስተሩ ለቃሉ ለጌታ ቃል ታማኝ መሆን አለበት። ምድረው ይሄ ነገር የሚያስተምረን ከጌታ ቃል ውጪ የሆነ ነገር ከራሱ ውስጥም የሆነ ነገር ብቻ ከጌታ ቃል ውጪ የሆነ ነገር እንዳለ ስሜቱ ሊሆን ይችላል፣ አስተሳሰብ ሊሆን ይችላል፣ የዓለም ፊሎሶፊ ሊሆን ይችላል። እነዚህ ነገሮች ላይ ዲፔንደንት መሆን የለበትም ማለት ነው። የሐሳቡ ያነጋገሩ ያናኗሩ መሰረት መሆን ያለበት የእግዚአብሔር ቃል ብቻ መሆን እንዳለበት ያስተምረናል። ለእግዚአብሔር ቃል ታማኝ መሆን አለበት የሚለው ማለት ነው። ኤግዛክትሊ አንተ ሉተር የሆነ ኢንቱዚያዝም ይለዋል ከቃሉ ውጪ ስሜታውያን አማርኛው እንደዛ ነው። ስሜታውያን ነው ከቃሉ ውጪ ነገሮችን
ለማወቅ መንፈሳዊ እውነትን ለመረዳት ስለሚፈልጉ ፓስተሮችም ሊሆን ይችላል ቸርቾችም ሊሆን ይችላል ከቃሉ አትውጡ ለማለት ፈልጎ ነው አክቹአሊ ፓስተር ለቃሉ ታማኝ መሆን አለበት ስንል ከቃሉ ውጪ ፈቀቅ ሊላ አይገባም ማለት ከቃሉ ውጪ ምንም ለመንፈሳዊ እውቀት ሊያዩ የሚገባ ምንም ነገር የለም ለማለት ነው እምነቱ ከቃሉ ላይ ዲፔንደንት መሆን መቻል አለበት ለምሳሌ ሐዋርያት ሥራ 20:32 ላይ ጳውሎስ ለኤፌሶን ቸርች ማግሎች ምን ይላቸዋል ሊያጸናችሁ ርስት ሊያስወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ ይላል ብዙ ሰው ምን ይላል ኦ የእግዚአብሔር ቃል አውትዴትድ ነው አልፎ አይ እንደ አይነት አርጊመንት ብዙ ጊዜ አለ እና ዘምነው በተቻለ መጠን ሰዎች ተመልሰው እንዲመጡ ይላልና እንደ አይነት ነገር ለንሰማ አይገባም መሸወድ መቻል የለብንም ለሚባል አሁን እንዳነበብ ነው ጳውሎስ ቃሉ ያጸናችኋል ይላልቸው ነው ቃሉ ያስወርሳችኋል ስለዚህ ቃሉ ላይ dependent ሆኑ መሰረታችሁ ቃሉ ነው ሊሆን የሚገባው እኔ ራሱ ከዚህ ውጪ መሰጣችሁ ነገር የለም ይላችሁ የተሰናበታችሁ ነው ኤፌሶን ቸርች ማግሌዎችና ከዚህ ውጪ እኔ ልሰጣችሁ የምችለው ነገር ራሱ የለም ይላችኋልና ቃሉ ላይ ሁሉ ጊዜ ፓስተሩ እምነት ሊኖረው ይገባል መእመኑን የሚያጸናው ቃሉ ነው ክርስቲያን የሚያስወራሳቸው ምንድነው ቃሉ ነው ቃሉ የለም ማለት ምንም ነገር ላይ የለህም መንፈሳዊ ህይወትን በተመለከተ አጠናም አቋም የለህም ጤናማ የሆነው ነገታን ቃል የማወቅ ቻንስ በጣም ጠባብ ነው በስተት ትምርት የመዋት ቻንስ ደግሞ በጣም ሰፊ ነው የሚሆነው ለዚህ ነው ጳውሎስ እኔ ለጌታ ቃል ሊያጸናችሁና ሊያስወራሳችሁ ለሚችለው ለጌታ ቃል ለጸጋው ቃል አሳልፌ ሰጣችኋለሁ ይላቸዋል ከዚህ በፊት በጣም ደጋግመን አንስተናል አይደል እግዚአብሔር ቃል ብቻ እግዚአብሔር ቃል ብቻ ድነት ሊሰጠ እንደምችል ከዛ ባለፈ ደግሞ እግዚአብሔር ቃል ብቻ በቅድስና ህይወት ሊያሳድገን እንደምችል አውርተናልና እዚህ ጋር ሐዋርያት ምዕራፍ 20 ቁጥር 32 ላይ ደግሞ የእግዚአብሔር ቃል ብቻ ርስታችን እንደሚያሰሩልን ስለ ሰማዩ ርስት ነው ያወራ ያለውና ወደ ሰማዩ ርስታችን እንደሚወስደን ይነግረናልና ድነትን የሚሰጠን ከሆነ የቅድስና ህይወትን የሚሰጠን ከሆነ ዘላለማዊ ቤታችን የሚያደርሰን ከሆነ ከዚህ በላይ ምን እንፈልጋለን ምን ለንፈልግም አይገባም ለንፈልግም አይገባም ከዚህ ጋር እንደውም 16ኛው ክፍለ ዘመን ላይ ለሙቭመንቱ መነሳት አንደኛው ምክንያት ምን ነበር የሰፊሽንሲ ኦፍ ስክሪፕቸርስ አይደለ የእግዚአብሔር ቃል በቂ ነው የሚለውን ነገር ነው አንድ ሉተር ይዘው የተነሱት ነበር ፓስተሮችም ዛሬ ያሉት እንዲህ አይነት አመለካከት ሊኖራቸው ይገባል ፓስተሩ የጌታ ቃል እውነት ነው የሚለውን ብቻ ማመኑ በቂ አይደለም መእመኑ ወሳኝ ነገር ቢሆንም ማለት ወሳኝ ነው አክቹአሊ ይሄን ዲነስ ካረጋ አክቹአሊ በጣም አስቸጋሪ ነው ፓስተርም ለመሆን በቂ አይደለም ብቁ አይደለም ሶሪ ምክንያቱም እውነት አይደለም ብሎ የጌታ ቃል ውሸት ነው ብሎ የሚያምን ከሆነ ምን ሊያስተምር ነው ያለ ኮንቪክሽን ነው የሚያወራው ማለት ነው ከዛ ባለፈ ግን አሁን አንተ እንዳልከው ፓስተሩ ምንም ያህል የጌታ ቃል እውነት ነው የሚለውን ነገር ማመን ቢኖርበትም በቂ አይደለም የእግዚአብሔር ቃል ደግሞ ለመንፈሳዊታችን በቂ ነው የሚለውንም ነገር ሊያምን ግድ ይለዋል ፓስተሩ መንፈሳዊ ህይወትን በተመለከተ ከቃሉ ውጪ ሊወጣ አይገባም እሱ ወጣ ማለት መመኑ ተያይዞ ይወጣል ማለት ነው ለምሳሌ የሐዋርያቶቹን አገልግሎት ስንመለከት ወይንም የክርስቶስን አገልግሎት ስንመለከት ምን ነበር የሚያደርጉት ሁሉ ጊዜ ቃሉን ነበር የሚያስተምሩት ከዚህ የተነሳ እነሱ ቃሉ ላይ ያን ያህል መታመን ስለነበራቸው የአገልግሎት ተምሳሌታችን ደግሞ እነሱ ስለሆኑ ፓስተሩም የእውነት ምንጭ ቃሉ ብቻ መጽሐፍ ቅዱስ ብቻ እንደሆነ ሊያምን ይገባል ማለት ነው sufficiency of the scripture ምንለው ይሄ ነው ለምሳሌ እኔ ጠንቃቃ ነኝ አንዳንድ ጊዜ ነው ከቃሉ ውጪ የምወጣው በተቻለ መጠን ከቃሉ ጋር መረምሯል ኖ የእውነት ምንጭ ቃሉ ብቻ ነው ከቃሉ ውጪ የእውነት ምንጭ የለንም ለመንፈሳዊ ህይወታችን ስለዚህ ቃሉ ላይ ጥብቅ ብሎ በታመነው ቃል በተማረው ቃል ላይ ጥብቅ ብሎ ሊቆም ይገባል ማለት ነው ፓስተሩ ቤተክርስቲያን እግዚአብሔር ቃል ብቻኛ ምንጫ ባልሆነባት ጊዜ የደረሰባትን መከራ ሁላችንም እናቀለና ሁሌ ያለንበትን ቤተክርስቲያን መመልከት ነውና የእግዚአብሔር ቃል በቂ እንደሆነ ሁሌ ማመን አለብን ማለት ነው ከዛ ባለፈ ግን አንዳንድ ሰዎች እንደዚህ ብለው ሊጠይቁ ይችላሉ ፓስተሩ የጌታ ቃል በቂ ነው ብሎ ባያምን ምን ችግር አለ አይ ቲንክ አሁን በየቦታው ያለ ወይስ ለምንድን ነው ማመን ያለበት በሚለው ያ በዛም መተካት እንችላለን የጌታ ቃል በቂ ነው ፓስተሩ ብቻ አይደለም እያንዳንዱ ሰው ማመን መቻል አለበት ግን ይሄ ከፓስተሩ ፍሎ የሚያረጋ ከፓስተሩ የሚወጣ ሲሆን መእመኑን እንዳለ የኮንቴጂየስ ነው መእመኑን እንዳለ ኢንፌክት ያረጋ በመልካም ባህሪ ማለት ነው ከዚህ በፊት አንስተናል ይሄን ነገር አይደለ ላይክ ፕሪስ ላይክ ፒፕል ያ ኤግዛክትሊ ታማኝ መሪ ካለ ቃሉ የቃሉ ዕውቀት ላይ ዲፔንደንት የሆነ ለመንፈሳዊ እውነት እንደ ምንጭ መጠቀመው ቃሉን ብቻ ነው ብሎ የሚያስብ መሪ ካለ መእመኑም እንደዛ ነው የሚሆነው ሶ ለምንድን ነው ፓስተሩ የእግዚአብሔር ቃል ለመንፈሳዊ ህይወታችን በቂ ነው ብቻ ብሎ ማመን ያለበት ቃሉ ብቻ ይመራናል
ከቃሉ ውጪ የሚመራን ምንም ነገር የለም። ቃሉ ይመክረናል፣ በእውነት አቅጣጫ ይወስደናል። ቃሉ ስለኛ ማንነት ይነግረናል፣ ኃጢአተኛ እንደሆንን፣ ከእግዚአብሔር ክብር እንደጎደልን። ማንም አይነግረንም ማለት ነው። ክርስቶስ እንደሚያስፈልገን፣ የኃጢአታችን ጥግ የዘላለም ሞት እንደተፈረደብን፣ የኃጢአት ደሞዝ ሞት እንደሆነ ይነግረናል። ከዛ ባለፈ በስራ ማንም መዳን እንደማይችል፣ በቃሉ ውስጥ እግዚአብሔር ኃይልና እግዚአብሔር ክብር ምን እንደሆነ ያሳያል። ቃሉ ይቀድሳል፣ ያንጻል፣ ስለ ቸርች ይነግራል፣ ስለ አንተ ኃላፊነት ያስታውቃል። ስለ ወንድ፣ ስለ ሴት፣ ስለ ሽማግሌው፣ ስለ አሮጊቶች፣ ስለ ትልቅ፣ ስለ ትንሽ፣ ስለ ሁሉ ሰው ኃላፊነት ቃሉ ይናገራል። ቃሉ ስለ ታማኝነት ያስተምረናል፣ ስለ ጌታ ፍቅር፣ ስለ ምህረቱ፣ ስለ ክርስቶስ የመስቀል ስራ፣ ስለ ገሃነም፣ ስለ ገነት፣ ስለ ኃጢአት ስርየትና የመሳሰሉትን እውነት የምናገኘው ከቃሉ ውስጥ ነው ማለት ነው። ከቃሉ ውጪ በወጣን ቁጥር እስካሁን ስንዘረዝሮ የነበረው ነገር እንዳለ ፓስተሩም ይቀርበታል፣ ምእመኑም ይቀርበታል ማለት ነው። ከዚህ በፊት እንደውም ይህንም ኮት ተናግረን እናውቃለን የሉተርን anything outside of the word of God is from the devil ይላል። ማለት ከጌታ ቃል ውጪ የሆነ ነገር እንዳለ ከአጋንንት ነው ይላል። እውነቱን ነው የሚናገረው። ከቃሉ ውጪ እንድታይ የሚያደርግ ከቃሉ ውጪ መንፈሳዊ እውነትን ለመረዳት መንፈሳዊ እውቀት እንድትፈልግ ኢንካሬጅ የሚያርግ የሚያገፋፋ ነገር በፍጹም ከመንፈስ ቅዱስ ሊሆን አይችልም። ይሄ ከክፉ ከአጋንንት ከጨለማው አሰራር ነው የሚሆነው። ከዛ ባለፈ ለምንድን ነው እግዚአብሔር ቃል ላይ ብቻ መደገፍ ያለብን? ለምንድን እግዚአብሔር ቃል በቂ እንደሆነ ማመን ያለብን? ልባችን እንታመን ከሆነ ልባችን ገደል ግዞን ይገባል። መጽሐፍ ቅዱሳችን ስንመለከት ኤርሚያስ 17 ቁጥር 9 ላይ እንደዚህ ይላል፣ የሰው ልብ ከሁሉ ነገር በላይ ተንኮለኛ ነው፣ በጣም ክፉ ነው፣ ማንስ ያውቀዋል ይላልና አታላይ ነው ልባችን፣ ተንኮለኛ ነው፣ ክፉ ነውና የዚህን ጥግነቱን ደግሞ ማንም አናቅም፣ እኛም አናቅምና ልባችን ምን ይከተል ከሆነ ልባችን፣ ስሜታችን፣ አስተሳሰባችን ገደል ይዞን ይገባል ማለት ነው። ቀደም ይያወራን ነበር ስሜታዊነት ያለው ቀደም አንደሱን ያና ማንም ሊነግረን የማይችለን ነገር ነው እግዚአብሔር ቃል የሚነግረን ማለት ነው። ልባችን በፍጹም ኃጢአተኛ እንደሆነን አይነግረንም፣ ክፉ እንደሆነን በፍጹም አይነግረንም። ለምንድን ነው ብለን ስንጠይቅ ተንኮለኛ ነው፣ ያታልለናል ማለት ነው። ነገር ግን እግዚአብሔር ቃል እውነቱን ነግሮን ከዚያ ደግሞ መድኃኒቱንም የሚነግረን እግዚአብሔር ቃል ብቻ ነው ማለት ነው። ለዚህ ነው ከጌታ ቃል ውጪ ማየት የሌለብን። ቅድም የሉተርን ኮት ድጋሚ ለመድገም ከጌታ ቃል ውጪ እንድናይ የሚያደርገን ነገር እንዳለ ከአጋንንት ነው ይላልና ሔዋንን እንደ ምሳሌ መውሰድ እንችላለን። የታመነው የጌታ ቃል ላይ አለመጽናቷ፣ የተነገራት እግዚአብሔር የሰጣቸው ትእዛዝ ላይ አለመጽናቷ፣ አጥብቃ አለመያዟ በኃጢአት ወደቀች። ሰው በመንፈሳዊ ዓለም ላይ ከእግዚአብሔር ጋር ተጣለ፣ ሰው ኃጢአተኛ ሆነ። ሰይጣን ምንድን ነው ያላት መጥቶ ለምንድን ቃሉ የምታየው? ቃሉ ብቻ ምን ያደርግልሻል? ለምንድን ቃሉ ብቻ የምትዩ? ዛሬ ሰው ባይዘው ሰው አሁን አርጊመንቱ ዛሬ የሰው እንደዛ ነው። ለምንድን ቃሉ ብቻ የምትሉት? ሰይጣን እንደዛ ነው ያላት ማለት ለምንድን ነው ቃሉ ብቻ የምትዩ? ለምንድን ነው እግዚአብሔር ብቻ የምትዩ? ለምንድን ነው እግዚአብሔር የተናገረውን ያዘዛችሁን ብቻ እየተከተላችሁ የምትኖሩት? ወጣ ብ እንጂ ኢንጆይ ላይፍ፣ ወጣ ወጣ እያላችሁ እዩ። ሌላም ነገር እኮ አለ። ሰፋ ያለ አመለካከት ይኖርሽ፣ ሰፋ ቦርቀቅ ያለ አመለካከት። እንደዛ አታልላት እንደዛ ብሎ ማለት ነው። ኢቭን እንዴት ነው ሰይጣን ያታልላት? እሱ እንደሚያስብላት አይ እግዚአብሔር እንደዚህ ያላችሁ እኮ እንደሱ እንዳትሆኑ፣ እሱ እንደሚያስብላት እግዚአብሔር ደግሞ ለአዳምና ለሔዋን እንደማያስብ አድርጎ ነው የሳለላት። ያኔ ምንድን የሆነች ስሜቷን ማዳመጥ ጀመረች። ይህ ሰውዬ እውነቱን ነው እንዴ? ባቡነቱን ነው እንዴ ማለት ጀመረች። ማንም ማዳመጥ ጀመረች፣ ስሜቷን ማዳመጥ ጀመረች፣ ልቧን ማዳመጥ ጀመረች። ለዚህ ነው ሉተር ስሜታውያን የሚለው ማለት ነው። እና ሁልጊዜ ልባችን የሚለን ነገር መተው አለብን። አንተ እንዳልከው ኤርሚያስ 17:9 ላይ ልባችን አታላይ ነው፣ ትክክል ያለውን ነገር ራሱ ትክክል ነው ይላል። እኛ ራሱ ያታለናል ልባችን። እና እኛ ራሱ የሌላ ሰው ልብ እንኳን ባናይ የራሳችን ራሱ ምን ያህል ዲሲቭ እንደሚያደርገን መጽሐፍ ቅዱስ ይነግረናል። እና የራሳችንን ልብ ራሱ ማመን መቻል የለብንም። ስለዚህ ከቃሉ ሊያወጣን የሚመጣውን ነገር የእኛን ስሜት ሊሆን ይችላል፣ የሌላ ሰው ፕሬዠር ሊሆን ይችላል፣ ቃሉ ላይ ተመልሰን ኖ ቃሉ የቃሉ እውነት ይሄ ነው፣ ልክ ሔዋን ኖ የቃሉ እውነት እንደዚህ ነው፣ እግዚአብሔር እንደዚህ ነው ያለን፣ እኔ ከቃሉ ውጭ አልሰማም፣ ከቃሉ ውጭ አስፈልገኝም ብትል ዛሬ ገነት ነበር። ይሄን ፖድካስትን ባልጀምር ነበር ገነት ቁጭ ብለን ፈታ ያለን ነበር። እና ከቃሉ የመውጣት አባዜ አለብን ማለት ነገሮችን እንደኛ ሰዓት ማስኬድ እንፈልጋለን፣ እንደኛ አመለካከት እንደሄድልን እንፈልጋለን። የጌታን ቃል በቀላሉ ነው ሪጀክት የምናደርገው። እና ከሔዋን ትልቅ ትምህርት መውሰድ እንችላለን። ከቃሉ ቦታ የሮም ቸርችን መመልከት ትችላለህ። የሮም ቸርች ከዚህ ፊት ረጅም እንደውም ሰርተናል፣ ብዙ ጊዜ አንስተነዋል። ከቃሉ መውጣት በጀመረች ጊዜ
በአራተኛው ክፍለ ዘመን አምስተኛው ክፍለ ዘመን አካባቢ ጀምሮ እውነተኛ የሆኑ መጽሐፍ ቅዱሳዊ ትምህርቶች ራሱ እስከሚጠፉ ድረስ ወንጌል አይጠፋም። ግን ወንጌል ከአብዛኛው ማህበረሰብ ተደበቀ። ለምን? የጌታ መንግስት ለሞረስ ከፈለጋችሁ እንደዚህ መስራት አለባችሁ፣ የጌታ መንግስት ሞረስ ከፈለጋችሁ ብር መክፈል አለባችሁ እያሉ አብዩዝ እንኳን ያረጋጋቸው ነበር። ለአንድ ሺህ ዓመት ነው ቸርች ከጌታ ቃል ውጪ ማየት በመጀመሪያ ያኔ ትራዲሽን ነበር ባህል ነበር የሚመለከቱትና ባህል ዑነት ነው ቦታ አለው በክርስቲናችን ውስጥ ግን ከቃሉ አይበልጥም። ሶ ከቃሉ አስበልጦ ነገሮችን ከማታቸው የተነሳ ቤተክርስቲያን ለአንድ ሺህ ዓመታት ጨለማውስ ነበርች። ለዚህ ዳርክ ኤጅስ ምን ነው ወይም ጨለማው ክፍለ ዘመን ምን ነውና እነ ሉተር ኖ አድፎንቴስ አይደለ back to the origin and back to the fountain emil movement መጣ። ቃሉን ማጥናት ሲጀምሩ ሮም ኮ ቃሉን ያስተማረች አይደለ። ስለዚህ ምን ወደ ቃሉ እንመለሳሉ። እኛም ዛሬ እኛም አሁን ያለንበት ዘመን ኢቫንጀሊካል ቸርች ወይንም የወንጌል አማኞች ቸርች ልክ እንደነ ሉተር ዘመን ወደ ቃሉኛ መመለስ መቻል አለብን ማለት ነው። ሰዓት ይተብና ይበቃናል ዛሬ። የሚቀጥለው ሳምንት እዚሁ ቁጥር 9 ላይ ስለ ፓስተር ሐላፊነት እናወራ ይሆናል። እስከዛ ድረስ የእግዚአብሔር ሰላምና ጸጋ ይያላችሁ ይደረግ።